መዝሙር 39 እግዚአብሔርን በትዕግሥት ደጅ ጠናሁት፣ እርሱም ተመልሶ ሰማኝ፣ የልመናዬንም ቃል ሰማኝ። ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ፣ እግሮቼንም በዓለት ላይ አቆማቸው፣ አረማመዴንም አጸና። አዲስ ምስጋናን በአፌ ጨመረ፣ ይህም የአምላካችን ምስጋና ነው። ብዙዎች አይተው ይፍሩ፣ በእግዚአብሔርም ይታመኑ። መታመኛው የእግዚአብሔር ስም የሆነ ወደ ከንቱ ነገር፣ ወደ ቁጣና ወደ ሐሰትም ያልተመለከተ ሰው ብፁዕ ነው። አቤቱ አምላኬ ብዙ ተአምራትህን አደረግ፣ ሐሳብህንም ምንም የሚመስለው የለም። አወራሁ፣ ተናገርኩ፣ ከቁጥርም በዛ። መሥዋዕትንና ቁርባንን አልወደድሁም። ሥጋህን አንጻልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውን መሥዋዕት አልወደድሁም። በዚያን ጊዜ አልሁ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ አምላኬ ሆይ ፈቃድህን ለማድረግ መከርሁ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራሁ፣ እነሆ ከንፈሮችን አልከለክልም። አቤቱ አንተ ጽድቄን ታውቃለህ፣ ቅንነትህን በልቤ ውስጥ አልሰወርሁም። ማዳንህንም ተናገርሁ፣ ይቅርታህንና ምሕረትህን ከታላቅ ጉባኤ አልሰወርሁም። አቤቱ አንተ ይቅርታህን ከእኔ አታርቅ፣ ቸርነትህና እውነትህ ዘውትር ያግኙኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቶቼ ተገናኙኝ፣ ማየትም ተስኖኛል። ከራሴ ጠጉር ይልቅ በዙ፣ ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቀድ፣ አቤቱ እኔን ለመርዳት ተመልከት። ነፍሴን ለማጥፋት የሚወዱ ይፈሩ፣ በአንድነትም ይጎስቁሉ። በእኔ ላይ ክፋትን ለማድረግ የሚወዱ ወደ ኋላቸው ይመለሱ፣ ይፈሩ፣ እሰይ እሰይ የሚሉ እፍረታቸውን ወዲያውኑ ይከፈሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትንም ያድርጉ። ሁል ጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ። አምላኬ ሆይ አትዘግይ። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ አሜን። መዝሙር 40 ለድሃና ለምስኪን የሚያስብ ብፁዕ ነው። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል። በጠላቶቹ እጅ አሳልፎ አይሰጠውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሳ ይለውጥለታል። እኔስ አቤቱ ይቅር በለኝ፣ አንተን በድያለሁና ለነፍሴ አስተስርይላት አልሁ። ጠላቶቼም በላዬ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል ይላሉ። ከንቱን የሚናገር ይግባና ልቡ በላዩ ላይ ኃጢአትን ሰበሰበ። ወደ ሜዳ ይወጣል ይናገራልም፣ በእኔም ላይ ይተባበራል። ጠላቶቼም ሁሉ ይጠቃቀሱብኛል፣ በእኔ ላይም ክፋትን ይመክራሉ። የበደልን ነገር በእኔ አወጡ። የተኛ ሰው ከእንግዲህ ወዲህ አይነቃምን? ደግሞም የሰላሜ ሰው የታመንሁበት እንጀራዬንም የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ይቅር በለኝ፣ እመልስላቸውም ዘንድ አስነሳኝ። ስለዚህ እንደወደድኸኝ አወቅኩ። ጠላቶቼ በእኔ ደስ አላላቸውም። እኔን ግን ስለ የዋህነቴ ተቀበልከኝ፣ በፊትህም ለዘላለም አጸናኸኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘላለም ይሁን ይሁን። ምስጋና ይሁን አንድ አምላክ ለሆነው ለአብ
ለወልድ ለመንፈስ ቅዱስ አሜን።